የጥርስ ክራውን ለብዙ ሰዎች በተለያየ ምክንያት ሊሰራ ይችላል። ከነዚህ ምክንያቶች መካከል በአደጋ ምክንያት ጥርስ ይሰበር፣ እንደዚሁም ደግሞ በዴንታል ኬሪስ ወይም ደግሞ በጥርስ መቦርቦር ምክንያት የጥርስ ስትራክቸር ወይም ደግሞ ክራውን ብለን የምንጠራው የጥርስ ክፍል በጣም ሊሳሳ ይችላል። ስለዚህ ከምንጠነቀቅባቸው መንገዶች መካከል በተለይ ዴንታል ክራውን ወይም ደግሞ አርቲፊሻል ጥርስን የክራውን ወይም ደግሞ ተፈጥሯዊ የደከመውን ወይም ደግሞ የተቦረቦረውን ጥርስ ለማዳን ወይም ደግሞ አፍ ላይ ለረጅም ጊዜ እንዲቀመጥ ለማድረግ ከምንችልባቸው መንገዶች መካከል ዴንታል ክራውን አንዱ ነው። ዴንታል ክራውን በጣም ብዙ ችግሮችን ይከላከላል። በተለይ አጠገብ ያሉ ጥርሶች ድሪፍት እንዳያደርጉ ወይም ደግሞ አቅጣጫቸውን እንዳይቀይሩ፣ እንደዚሁም ደግሞ ከላይ ያሉ ጥርሶች ወይም ደግሞ በተቃራኒ ያሉ ጥርሶች ቁመታቸውን እንዳይረዝም፣ እንደዚሁም ጥርስ ሴንሲቲቪቲ እንዳይኖረው ከሚያደርጉ ነገሮች መካከል ዴንታል ክራውን ወይም ደግሞ በጎደለ ቦታ ብሪጅ ማስደረግ በጣም እጅግ ወሳኝነት አለ።